አድማጮቻችን ተመልሻለሁ ቀደም ብዬ እንደነገርኳችሁ ዛሬ አብዛኛው ጊዜ ምናሳልፈው ከአባታችን ጋር ነው ጽላት የሚል ጽሑፍ አውጥተዋል ስለ ጥምቀት በዓልና ስለ ታቦት የሚያስረዳ ነው እንደምታውቁት አባ ማቴያስ ተዛዝ ወደዚህ አካባቢያችን ጥምቀት እንዲከበር ሽርጉድ የተባለ ነበር አሁንም ይካሄዳል መሰለኝ አላውቅም ግን እሱን አስመልክተን እስቲ በመጀመሪያ ስለ ጥምቀት ምንድነው ታቦቶች በጥምቀት ጊዜ ይገባሉ ታቦቱ ምንድነው የሚለውን ከአባታችን እንሰማለን በመጀመሪያ አባታችን መስመር ላይ እንዳሉ እንትን ላረጋግጥና ከዛ ቀጥታ ውይይቱን እንገባለን ታናስተልኝ አባታችን ገና ሰነበት ዓለም እንኳን አደረሰ ለፈረንጅ በዓል ደናኖ ለኛም ገና አለ እሺ አምላክ እግዚአብሔር ጽልኝ እንኳን አደረሰዎት በተለይ ለሚመጣው ለኛ በዓል እንኳን አደረሰዎት አባታችን አንድ ጽሑፍ ጽላት በሚል አንድ ጽሑፍ አቅርበዋልና በጣም እኔ ከራሴ ከተነሳው ስለ ጥምቀት ከዘፊት ማን ትንሽ ሊያስረዱን ሞክሯል አሁን በደም ግልጽ ይሆነልኝ የመጣ ነገር ነው ግን ግንኙነቱን ለማየት ፈልጋለሁ እዚ ከታቦት ጋር ምክንያቱም እኔ ለምሳሌ ከመጣሁበት አካባቢ ለጥምቀት ሁሉም ቤተክርስቲያኖች ባሁን ጊዜ አላውቅም እኔ በነበርኩበት ጊዜ ጃልሜዳ ነበር የሚመጡት ሰፈሬ ስለነበር እዛ ታቦቱን ተከትለን ነው ምንገባ ሁላችንም ምን እንደሆን ግን አናውቅም ነበር እውነት ለመናገር እንፈራለን ምክንያቱም ማናውቀው ከእግዚአብሔር ጋር የተያዘ ነው ብለን እንፈራ ነበር። እስቲ አባታችን በመጀመሪያ ጥምቀት ምንድን ነው? እና እንደው ጥምቀትን ባጭሩ ካስረዱኝ በኋላ ስለ ጽላቱ ስለ ታቦቱም ጠይቆታለሁ። ገና እግዚአብሔር ይስጥልኝ አመሰግናለሁ። ምንሳው ራሴ ከህነት ሊጀምርን ቅዱስ ጳውሎስ የተናገረው ነገር አለ ለጢሞቴዎስ እና ያ በጆሮ የፈሰል ተነቧል ከነዚህ ማሩ በስጥዋል ወደ ያሳብዳል ወንዱ ተሰ ወክሙ ማሪያ ለማይና በቃል ከወበባሪ ከበፍቅ ወባይማኖት ወበኒ ወታቀብ እስከመስ በአንብቦ ወንዱ በስጥሶለጣሉ ይታስ ጸጋው ዘላይ ለከ እንደዚህ ያለ ይሄዳል ጳውሎስ ምንድን ነው የሚለው ለጥሞቴዎስ ሲመክረው የተማርከውን ያወቀውን የተረዳኸው ምንም ታቆርሽ ተናገር በጊዜው ያለ ጊዜው በጊዜውም ሲል ያን ስትናገር የሚያስደረግን በሚያስጠላ ጊዜ ሊመጣ ይችላል። ያለ ጊዜው በጊዜው ደግሞ ሁሉም ሰኝ ይኖራል። ስለዚህ ጊዜውን አይተህ ጊዜው ክፉ ነው ያን ጊዜው አይወደውም አይሰማውም ብለህ እንዳትሸሻ የሚል ነው። እንደገና ደግሞ በቅዳሴያችን አንተ ራስህ ቆመህ እዚያ የምታስቀድሰው ቅዳሴ ምን ይላል? ኦ ክርስቶስ አፍላክህ አንተ ሁሱ መፍቀሬ ሰብ ኦ ሄር ጠጎን ልቡና ዘንበለ ግብር ወህሊና ንጹሐ ዘይት አጥተ ማህበከ ከመን አይምር ወንለቡ ወንጠይቅ መጠነት ምርትከ ቅድስት የተነበስ በላይ ሊና አምላካችን እግዚአብሔር ሆይ የሐዋርያው የጳውሎስ መልእክት በጀሯችን የፈሰሰው እንድናስተውለው እንድንጠብቀው እንድንስተዋለት እርዳን ቅዳሴው የሚለው ያ ማለት ቅድም ያነበብኩልህ የጳውሎስ ትእዛዝ ነው። ምን ራሽን እየጠየቅኩ ያለሁት ዛሬ
من دينو كهنوتون سنست أبلو يتنبرن من دينو يتنبرو راشين كامري يقرفكني اللوت يانسن لاغر بوزي يميت أمين سواجي يتكسوتو يمتونو ونيام مانتم ودزيا يقبان بسنو نغري بازي كونسيبت كلاشن من نقبان بس دانا آهون بلات الله تأيخاني اللاتو يا أمريكو تاكين سينترنو مايكل ከጥንቀቱ ጋራ ለምን እንደተገናኘ ለመግለጽ የጽላቱን ሁኔታ በግድ ማብራራት ሊመርብን ነው። እሺ ጽላቱ ደግሞ ይዞት የመጣው ነገር አለ በጀርባ። ኦኬ ጽላቱ ላይ የተጻፈው ነገር አስርቱ ቃላት ነው። የገደለ ይገደል፣ ጥርሱ ያለቀ ጥርሱ ይውለቅ፣ ሚዛናዊ ፍትህ በግድያ ግድያን በግድያ ጥላቻን በጥላቻ ሁላን በዱላ ቁስልን በቁስል ፈውስ ነው ዮሪቱ ልጅ ይሄ ነው። ይሄ እንግዲህ ሚዛናዊ ፍትህ ዓለም ፍትህ የሚባለው ይሄ ነው። ኦኬ የገደለ ይገደል የሰረቀ ይቀጣ በዛው መጠን ማለት ነው። ከሷ በፊት ግን ህግ አራዊት ነበር። ያ ህግ አራዊት ያንበሳና በሚዳቋ በተኩላና በበግ በበይና በተበይ በደብዳቢና በተደብዳቢ በረካማና በጉልበተኛ መካከል የነበረ ጉልበተኛውን አንበሳውን እሚበላውን እሚወጭቀውን እሚውጠውን የሚረዳ ነበር ህግ አራዊት። ኦኬ ከአዳም ውድቀት በኋላ በአዳም ቤት ገባ ህግ አራዊት። አቤል በህግ አራዊት ወንድሙን ገደለው። ወንድሙን ከገደለው በኋላ ራሱ መርጦ ወደ ህግ አራዊት ወደ ካውሬ ጋር ለመሆን ወደ ጫካ ገባ። ህጋራዊት ተጀመረ። ከዛን ጊዜ ጀምሮ ኦሪት እስክትመጣ ድረስ ህጋራዊት የጉልበተኞች ያንበሶች ደካማ ሁሉ ተበላ በጠቅላላ ዓለም ጨለማ ሆነች። በዚህ ምክንያት እግዚአብሔር ህጋራዊትን በህገ ኦሪት ታረ። ህገ ኦሪት መጣች። የገደለ ይገደል ይል አሁን ሰው እሺ አንድ ሰው የሚገድል ከሆነ መገደሉን ያውቃል። ጥርስ ካለቀ ጥርስ ያውለቁ ያውቃል ታገሰ ማለት ነው። ኦኬ አሁን ወደ ክርስትና ለምን ይሄ መጣ ሲባል ክርስቶስ ይዞት የመጣው ነገር አለ። ያ ክርስቲያናዊ ህግ የገደለ ይገደል የሚለውን ትቶ መግደል መቆም አለበት ጽድቅ የሚለውን በጥምቀቱ አወጀው። እንዴት አቦቱን ልጨርስልህ? ታቦቱ ሲመጣ ኮር ችግር ተፈጥሯል በህብረተሰብ መካከል። ታቦቱን ይዞ ሙሴ ወደ ህብረተሰቡ ሲገባ አሮንን ያገኘው ጣዖት አምልኮ ህጋራዊት ከህጋራዊት አልተላቀቀም። የጥጃ የእንስሳ ምስል አድርጎ ህዝቡን ሲያስደንሰው አገኘው። ሙሴ ተበሳጨ ተናገደ። ያንን ፈጭቶ ጣዖት የተሰራበትን ወርቅ ፈጭቶ ህዝቡን አጠጣው። ተጠጣው አለቀ። ያህል ወደደው በዚያ በወርቁ በጣወቱ ውሃ ገጥቶ አጠጣው። እዚህ ላይ እንደሆነ አባጋጊዎች በሚል ርዕስ የጻፍኩት አባጋጊዎች ያበደ መነኩሴ ወርቅ የሚፈልግ የሚወድ መነኩሴ ነበር። እውነቱን ለወርቅ ብሎ በመሳቱ ኖጴጣሞስ የሚወደውን ወርቅ አጥምቶ በጥምቀት አጠጣው። ይኸው ገደለው። ይሄ ከኦሪቱ የመጣ ነው። ከአሮን ጋር አብረው የደነሱ አሮንን ሲጠይቀው ምንድን ነው ያለው? አሮን ለሙሴ ምን ላድርግ የህዝቡ እንዲካን ታውቃለህ አስገደሉኝ አደረኩት አለው። እንግዲህ እዚህ ላይ ተመልከች። አንዳንድ ደካማ ቆኔ ቢት የጀምሮ ህዝቡም ቢያለን የሚሉ አሉ ነው። እኛ ለህዝቡ እየነገርን እውነቱን እያሳየን ወደፊት መሄድ አለብን እንጂ በህዝቡ መመራት የለብንም፣ ህዝቡንም መፍራት የለብንም። ኦሪቱ የሚነግረን እንግዲህ ይህንን ነው። አሁን ክርስቶስ ሲመጣ ጽድቅን ይዞ መጣ። ያ ግድያን በግድያ አለ ብቻ ዓለም ሁለት ሰዎች አጣች ማለት ነው። ህትረት ሁለት ሰው ያሳጣል። ተገደልክ ግደል ነው በጠቅላላ። ክርስትና ግን ከዚያ ሰንጥቆ ወጣ። የለም ሁለት አፍ ይቺ ዓለም ሁለት ሰው ማጣት የለባትም። አቤል ተገደለ፣ ቃየል ሸፈተ። የለም ጽድቅ። እንግዲህ ወደ ጽድቅ ለመግባት እንደድር የስገባ ለብዙ ሰው ሊከብድ ይችላል። የጠለቀ ነገር ነው። እንዴት እንደምገልጸው ምርዳኝ። ሶስት ህጎች አሉ፦ ህግ አራዊት፣ ህግ ኦሪት እና ክርስቲያናዊ ህግ።
النزي صوتنا قبل كله بيت يبقى يعني هوت هروا على قارك وانس كني أدر سؤال أوكي اللازم وده كريستين ناس النامات أو أمك لوس يفهم وبنو دي كون فج من الدنيا ميوت أم ما بيتعشين الكدبر سينا جراس اللازم يمنك بس الدبر يتكسر بس الدبر يانس أصره ما بيتعشين قالوا يتسعى بسن سلاسو ككريستوس غارانو ميانا سلاسو كريستوس سلاسو نمتا قال قال هنا أسرتو قالات زيان أتقدل أتسرك أتزموت أتواش أتكتس ميلون تشكموت متا كريستوس قال بوريتو راي يتسعى فون سلاسو راي يزوث متا خونوغن بوريتو جيزيا ينبرو بزوية تكستتب إبزيابير تقالو يقلسب እግዚአብሔር የሚወደውን ስምረት የገለጸበት አሁንም ያለ አሁንም መስራት ያለበት ስለሆነ ጸላቱ አሁንም መንፈሳዊ ነው መስዋዕቱን ሁሉ እናቀርባለን እናቀርብበታለን አሁን ይሄን ያዝና ክርስቶስ ወደዚህ ዓለም ሲመጣ ከመቤታችን ሲጠነሰ ሶስት ነገሮች ተከሰቱ የመቤታችንን ጉዳይ ይላል ነው የሚጠቃለለው ሶስት ነገሮች ተከሰቱ መቤታችን ገብርኤል መጥቶ ሲያበስራት እንዴ ታውናትና እንዴት ወንድስ አላውቅ የሚል ጥያቄ ጠየቀሽ በሰውነቷ ተገቢ ጥያቄ ነው ከዛ በኋላ ገብርኤል ምንድነው ያለው መንፈስ ቅዱስ ይመልስ ላይል ይቺ ወኃይለሉት ይጸልለች ወትከውን ይሙል ሶስት ሳብጀክት ሶስት አክቲቭ ግሶች ነው የተናገረው መንፈስ ቅዱስ ባንቺ ላይ ይመጣል አብ ጋርድሻል የእግዚአብሔር ልጅ ተወኛለሽ ይያለ በስልቢት ነው የተናገረው መጻላለም ይመልስ ከጃበብት መንፈስ ቅዱስ አልነበረባትም ማለት አይደለም ቅድስት ናት አሁን ግን ለተለየ ነገር እዚህ ላይ ነው ጥምቀቱ ለመቤታችን ተፈጸመላት ምን ነው ሶስቱ ስላሴዎች ማህፀኗው ጸሩ አብ አጸናት አጠነከራት እንድትሸከመው መንፈስ ቅዱስ ቀደሳት ከቅድስት ናት ወደ ቅድስት ተቅዱሳንነት ተሻገረች ነው ምን ነው ወልድ ስጋዋን በማህፀኗ ለበሰ ለመቤታችን ጉዳይ እዚያ ላይ ያልቀል እዚህ ላይ ነው መቤታችን ጸዳች የምንለው ኦርቶዶክስ የሚለው ይሄን ነው መላ ኦርቶዶክስ ያስካውን ደስ ምን ሰማው የካቶሊክ ነው የኛ አይደለም ከዛባ የመቤታችን ህልውና ግግዮን ብረጆን ሚገልጸው ሚተረጉመው እዚህ ላይ ነው ቅድስት ነበረች አሁን ግን ቅድስት ተቀብሳል ማህደረ መለኮት ሆነች ቅዱስ ያፍሪም ደግሞ ሁሉ ሊቃውንት እንደሚሉት ጥምቀቱ እሷም እዚህ ላይ ተፈጽሞላት ሶስቱ ስላሴዎች በሰውነቷ አሩ ያለ ይሄዳል አሁን ተቀበለ ወደ ጥምቀቱ ይመጣ ወደ ጥምቀቱ ሲመጣ እነዚህ ሶስት ነገሮች ራሃደ ዮርዳኖስ ላይ ተገለጹ ማህፀነ ዮርዳኖስንና ማህፀነ ማርያምን እናነጻጽረዋለን ክርስቶስ በአካሉ ባህር ውስጥ ገባ መንፈስ ቅዱስ በአምሳለ ርግብ ወረደ አብ ወሰማይ ተጻፈማ አሁን መቤታችን ማህፀን ላይ የተከናወነው ሲጸነስ በጥምቀቱ ላይ ተፈጸመ ይሄንን ወደ ጅቡ ወደ ትንሳኤው ስንወስደው ሁሉ ነገር ጨረስኩ አለ ክርስቶስ ከጨረሰ በኋላ ምን አለ በአብ በወልድ በመንፈስ ቅዱስ ሂዱ አስተምሩ እያጠመቃችሁ ሲል አብን ወልድን መንፈስ ቅዱስን ጥምቀትን ከክርስቶስ ከክህነታችን ጋር ነው አቆላልፎ ያመጣው ክህነቱን አጥምቀቱ በዚያን ጊዜ ታወቀ በመቤታችን ግሬ ተፈጸመለት በጥምቀቱ ነው ቅዱስ ተቅዱስ ስትሆን ነው ወደ መቅደሱ ስትሆን ነው ታቦቱ ስትሆን ነው ውዳሴ ማርያም ሆን አንቀጸ ማርያም መላ ኦርቶዶክስ የሚለው ይሄንን ነው ታሁን ምን ሰማው ግን በዚህ 20 አመት ውስጥ ተዛብቷል በጠቅላላ ገደል ገብቷል ቅዳሴውን ሁሉ ትቷል ኦኬ አሁን ወደ ታቦቱ ልምጣ ኢትዮጵያ በሶስቱ ግጋት አልፋለች እንዴ ለጋራዊትም ለጎሪትም ለክርስቲናው የሚዛለች ለምንድን ነው ታቦቱ በጥምቀት ጊዜ ያስፈልገው ለሚለው ኢትዮጵያ ባራቱ ማይዘን ሁሉ ክርስቲያንን በሚሉ ምዕራባውያን ተከባለች ሱዳን ኬንያ ኡጋንዳ ታንዛኒያ ግብጽ ዓለም በሙሉ የተወረረው ክርስቶስ ያወጀውን ጽድቅ ተሸክመና የሚሉ ምዕራባውያን ናቸው ብቅ ታን ቆመች ተከበበች በዚህ ጊዜ የኢትዮጵያ ቤተክርስቲያን ክርስትና ጋር አልደረሳችሁም ገና ባይሆን ከጎሪ ከዳራዊ ተራቀቁ ጎሪ ሱጋኑ ይገደለ ይገደል የሚለውን አትርሱ እሱ ሀገር አትውረሩ እሱ ድንበር አታፍርሱ ብላ ታቦቱን በየባሉ ተሸክማ ትሄዳለች ለዓለም ብቻ አይደለም እርስ በርስ ሰው ሲጣላባት
እሽ ባሽ ጎራይዞ ሲፋጅ ታቦቱን ያብቅ ነው የምትለው ተገደልክ ትገደላል አቁም አትባደል የሚለውን ይዛ ስትታገል ወራል በጨለማው ውስጥ በዚያ በጨለማው ውስጥ ዛሬ ታሪክ ከናጽ የምንልክ ተነሳ ሲባል እጅግ በጣም የሚያሳፍር ነገር ነው በጣም የሚያሳፍር ነገር ነው ይሄንኩ ማፈርድ ነው ያበላ ነው ያለ ነው እንዴ ታቦት አጽ የምንልክ አይደለም ታቦቱን ያመጡት የሚያሳዝን ነገር ነው ይሄ እንግዲህ ጠቅላላ ዛሬ ተነሳው ሁሉ ጥያቄ የሚመልሰው ይመስለኛል አስብ በወዲት ጊዜ ለአክሱም ከተማ ፈርሷል ለአክሱም ከተማ የነበረው ህዝብ ትግሬ ብቻ አልነበረም ወረሞም አማራውም ውራጌውም ኢቭን ከአረብ ሀገር መጥያችን ካፒታል ሲቲ ሰርቷታል ይጥላየዝ ወዲት ሄዳ ስታፈርሰው ያጃ የተሰበሰበው ህዝብ ወደ መሃል ሀገር ነው የመጣው ተቀላቀለ ታቦቱን ይዞ በጠቅላላ ይሄንን መልክ ይዞ ነው ወጣው ዛሬ በዘር ከፋፍለው ሸቅምቀቱ የሚነግረንን ታቦቱ የሚነግረንን ሲያደባድቡት እና ያሳዝናል በጣምም የሚያሳዝን ነገር ነው አሁን በታቦቱ ዙሪያ የሚካሄደውን የሚዘፈነው ዘፈን ለጥምቀት ያልሆነ ቀሚስ ይበጣጠስ ጠቅላላ በግንኛው ክራር የሚመታው መሰንቆው ምኑ ታቦቱ ማታ ነው የሚወጣው ማታ ይወጣል ማን ተሸክሞ እንደወጣው ማን እንደወሰደው ህዝቡ አያውቅም ሌሊት ነው ህዝቡ ያባረ ጥምቀቱ የሚሰበሰበው ደግሞ ከየአድባራቱ ነው ታቦቱ ሁሉ የሚጎርፈው ወደ ወንዝ ለምን ወንዝ በሌላ ጊዜ እንሄድበታለን ወደ ወንዝ ይሄዳል የተለያየ ጎሳ ይሄ ቅድም እንዳልኩህ ከአክሱም ተበትኖ የመጣው እንደገና በፊውዳሉ ጊዜ ወረሞና አማራ ወላውም ሲዋጋ ሴት አይገልም ባህላችን ሴት አይገደልም ወረሞም ሲቀናው ወንዱን እየሰለበ ሴቱን እያመጣ ለአምስት ለስድስት ላባዋራ በሙሉ የአማራውን ሴት ይሸጫዋል አማራውም እንደዚያ ተመሰቃቅሏል ሁላችንም የወረሞ ዘር የትግሬ ዘር የውራጌ ዘር የሌለው በፍጹም በኢትዮጵያ ምድር የለም ታቦቱም የሚነግረን ይህንን ነው በባህረ ጥምቀቱም የምናየው ይህንን ነው ሁላችንም ተቀላቅለናል ጥምቀቱ የሁላችንም ሴንተር ነው እስልምናውም ይደግፈዋል ምክንያቱም አሊ ማናቸው እነዚህ ባለፈው ጊዜ ከተናገሩት ፈተረት እያሉ ነው የወጡት ፈተረት ወደ ታቦቱ ምክንያቱም እስልምናውም ታቦቱን ይፈልገዋል ጆም ታቦቱን ይፈልገዋል ምክንያቱም ፈተረት እንዴ ነብዩ መሐመድ እኮ ሂዱ ወደ ኢትዮጵያ ባሉበት ጊዜ በአለም ዙሪያ የነበረው ክርስቲያን ነው እንግሊዝም ክርስቲያን ነበር አሊያኖች ክርስቲያኖች ነበሩ ፈረንሳይ ስዊድን ያ ብቻ አይደለም እነ ሊቢያ ሁሉ እኮ በዚያ አካባቢ ያለው ወደ እስልምና የተቀየረ ምድር ነው ያን ጊዜ በአለም ዙሪያ ሁሉ እስልምና ነው ዛሬ እስላም የሆነው ሁሉ ዋይ ለምንድን ነው ነቢዩ መሐመድ ሂዱ ያሉት እታቦቱ ላይ ያለውን ጀስቲፊኬሽን ወሬ ሰምተዋል ኢትዮጵያውያን ታቦቱ ላይ ላለው ይቆማሉ ጀስቲፊኬሽን ወትህረት እኩልነት ያንን ይላሉ ሂዱ አምልጡ ብለው ያሉት ታቦቱ ላይ የተጻፈው ነው ሁላችንም ይህንን ከተገነዘብ ነው እንወደዋለን እናፈቅረዋለን አሁን ያለንበት ሁኔታ አመልከት ኢትዮጵያ ምን ላይ ነው ያለችው እንኳን ክርስትና ጋር ልንደርስ ቀርቶ እንኳን ስትጮለጅ የነበረውን ፍትህ ቀርቶ ህጋራዊት ውስጥ እንደገባን አትርሳ ህጋራዊት ውስጥ ነው የገባነው ዛሬ ወደ ኋላ ሶስት ተንደርድር ይለኛል ወዲያው እነዚህ ሰዎች እንደገቡ ኢትዮጵያን ወደ 100 አመት ወስተርና ታንደርድረን አልና ቻሉት ከዚህ ጋር ይገናኛል ያ አጼ ምኒልክ በዓል ሲከበር 100ኛ አመት የአጼ ምኒልክ ታሪክ በአታ ላይ ካልተነገረ ተደመሰሰ አጼ ምኒልክና በአታ ቤተክርስቲያን የተቆላለፉ ነገሮች ናቸው አዝናለሁ ይህንን ሳልሉ አላልፈም አቡነ ማቲያስ ተጋብዘው ሄደው አንድ ጋዜጠኛ ከዚህ ሰምቻለሁ በኢሳት ላይ ሲናገር የቤተክርስቲያኑ አለቃ ስለ በዓሉ ሲናገር ምን አሉ ወጠየቀው መሳይ መሰለኝ ምን አሉ ምንም ነገር አልተናገሩም የአጼ ምኒልክ በዓላቸው በሚከበርበት በበዓታ ላይ ተገኝተው አቡነ ማቲያስ ምንም ሳይናገሩ ከወጡ ዘር ሳምቲንግ ሮንግ ይሄ ብቻ ምልክት ሊሰጠን ይችላል ታቦቱ ይህን ሁሉ አቅፎ የያዘ ነገር ነው አሁን በታቦቱ ላይ የሚባሉትን ነገሮች የሚዘፈኑትን ዘፈኖች
እንዲበል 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 ይላል ፈበለው የኔ ተናገረው ቅዱስ ያዕቆብ ነው እንዲበል ለቀኝ ግዛት ለውሸተኛ ለቀጥፈት ራስን ጭንቅላትን አታዝዝ እንዲበል ዝም ብሎ አይደለም ጭፈራው የመጣው እንዲበል የሚለውን ከዚህ ጋር የተያዘ ከታቦቱ ጋር የተያዘ ነገር ነው ታቦት ሲወጣ በደማችን ገብቷል አየው በደማችን ገብቷል ማናስተናው ይሄን ወጣት ወምድነው እንዲበል የሚለውን ጉላ ይዞ ሄደው ከማግሊ ያረጋው ታቦቱን አክብሮ የሚሄዱ ምን ይያለ ነው ምንድነው የሚያስተው ካህናቱ ምንድነው የሚሉት ከቱ ምንድነው የሚጨፍረው ይሄንን የዚህ ጎነ ቡክ ነው ይሄንን ማየት መመርመር አለብን እንዴ ጥንቀት የሚከበረው ከዚህ ጋር የተያዘ ነገር ነው ክርስቶስ ጽድቅን እያወጀ መጣ ያ ክርስቶስ ያወጀው ጽድቅ ህገ ኦሪትን እናይበታለን ህገ ኦሪትን እናይበታለን ከዚያ እንውጣ ከዚያ እንውጣ ብንችል ክርስቲያናዊ ህግ ላይ እንምጣ ሁላችንም ጽድቅን እንስራ ባንችል እንኳን ወደ ህገ ኦሪት ተመልሰን አንውደቅ አንበላላ አንጋደል ታቦቱ የሚሰጠው መልእክት ይሄ ነው እንግዲህ ሌላ የምጠይቀኝ ይሄ ከሆነ አባታችን በጣም መቼም የሚገርም ነው ይሄ ከሆነ እውነታው ይሄ ከሆነ አሁን ወደዚህ ልሰደውትና ይሄን ጥብቀት ለማክበር ባቡነ ጳውል ባቡነ ማቲያስ ትእዛዝ ነው እዚህ ከተማ ውስጥ ለማረጥ የተሯሯጡ ነበር አሁንም ያድርጉት አያድርጉት አላውቅም ግን አስተውቀው ወረቀት በትነው ሳይቻውልኝ እና ይሄ ከህገ አራዊት ያልወጣ አመለካከት ያላቸው በተለይ ተለይ መምህራን ናቸው ተብሎ ለወርቅና ለገንዘብ ለትናንሽ ነገር የቆሙ ሰዎች ይሄንን ታቦት ተሸክመው ይሄንን የጽድቅንትን ታቦትን ጥምቀትን ሊያከብሩ ይችላሉ አባታችን አይችሉም ምንስ ቅድም ብያለሁ ይህን ስናገር ብዙ ሰው እየተቀየመኝ ነው ምንም ጉዳይም አይደለም ኦል አሁን ይችላሉ አይችሉም ብሎ የሚመልሰው እኔም አንተም ሳንሆን ቤተ ክርስቲያኒቷ ምን ትላለች ወደሚለው ስንመጣ ነው ያ እኔንም አንተንም ከመከሰስ ነፃ ያወጣናል ወደ ታቦቹ እንምጣና የፍራሲማ ላይ ሙሴ ታቦቱን ተቀብሎ ወደነ አሮን ሲመጣ እነ አሮን ምን አደረጉ ነበር? ታካባቢው የጣዖት አምልኮ ታይተዋልና አሮን ድንጋይ ኢየሱስ ከድንጋይ እየጠረቡ ጣዖት ሲሰሩ ታይላይን አይተዋል። ሙሴ ስላቱን እስኪመጣ ድረስ ታግሰው መቆየት አልቻሉም እና እዚያ ህግ አራዊ ጣዖት ውስጥ ገብተው ይጨፍሩ አገኛቸው። አሁን ሙሴ በሳቅ ተናደደ ታቦቱን ተሰበረ። ታቦቱን ፈጨና ከውሃ ጋር አቀላቅሎ ህዝቡን አጠጣው እዞ አለቀ። አሮንን ወቀተ። አሮን ምን እንደዚህ አደረግ? ምን ነው ይህ ህዝብ ምን በደለህና እዚህ ውስጥ ከተትከው ብሎ ሲለው ምን አለ? እኔ ህዝቡ ገፋኝ ምን ላድርግ ይህን ህዝብ ታውቅ የለም ወይ አለው። አሮን ያን በማድረጉ ናባው ተራራ ላይ ነው ወድቆ የቀረው። ሙሴም እንደዚህ ወድቆ ቀርቷል በአንዳንድ ስህተት ምክንያት። አሁን ተመልከት ከታቦቱ ጋራ ታቦት አብሮ አይሄድም። የዳጎንንም ታሪክ አብሮ አይሄድም። ታቦትና ታቂያት አብሮ ተቀላቅሎ የሚሄድ ነገር አይደለም። ያ ታቦት አሁንም በእኛ እምነት ቤተ መቅደስ ውስጥ አምልኮታችን የምናካሄድበት ኬንታችን ፓወራችን ኃይላችን ነው። ለሶሻል ከምድር በታች ለሚቀረው ለዲግኒታችን ለክብራችን ለማይረጋችን ለእኛነታችን የሚያንጸባረቅ መስታ ሳይሆን መንፈሳዊ ልዕልናችን ሁሉ ያሳየ እግዚአብሔር ክብሩን ደጋግሞ ገልጾበታል። እና መስዋዕቱን የምናዘጋጀው በዚያ ነው። ይህንን ይዘን እንወጣለን። ሙሴ ያንን በማድረጉ ይሄ ከሆነ ዛሬ ማነው ታቦቱን ተሸክሞ የጥምቀትን ባህር ጀስቲፊኬሽንን እያወጀ ወይም ደግሞ እሺ ይሁን ክርስቶስ ጽድቅን ፈጽም ብሆነ ያለው ጽድቅ መፈጸም ይቅርና ጀስቲፊኬሽን የሚናገር ካህን የለም ዛሬ የት አለ? አለ የለም። ከኔ ጀምሮ ስለዚህ
ልማድን ብቻ ተከትለን እንሄዳለን እንጂ ወደ ተግባር ማምጣት አይቻልም ሁላችንም። እኔ ተሸረኛ ጋራ ተቀጣፊ ጋራ በራሴ ጥቅም በራሴ ክብር እየተሞዳሞድኩ እየተደራደርኩ ከህዝብ ጋራ እየተጋጨሁ ህዝብ እየወቀሰኝ ህዝብ እየከሰሰኝ ወንጌታዊ ኃጢአት እየታየብኝ እንኳን ታቦቱን ተሸክሜ ለመሄድ ለማወጅ ቀርቶ እንኳን ለኝ ታቦቱን በሚከበርበት በዓል ህዝቡን መምራት ይችላሉ ማለት ቀርቶ ታቦቱ ስልጥን መጠጋት አልችልም። ማንኛችን ማንኩል ይህ በጣም እንግዲህ ህዝቡ ማወቅ አለበት። ህዝቡ ምን ከተረዳ ይጠይቅ። መጽሐፋችን እንዲህ የሚል ከሆነ አባቶቻችን ይህን ከሰሩት በኃጢአቱ እየተከሰሰ ያለ ገንዘብ ዘረፈ፣ ግሙት ፈጸመ፣ ከባለስልጣን ጋር ተሞዳንቦ አስደበደበን፣ ሸፈጠን፣ አታለለን የምንለው ሰው ማወጅ ቀርቶ በዓልና አክብር ብሎ ሊናገር ቀርቶ በዚህ አካባቢ መገኘት የለበትም። መርሱ ይሄ ነው። እና ምእመናኑ ይሄ ህዝበ ክርስቲያኑ ምንድን ነው ማድረግ ያለበት? ራሴ ከራሴ ጀምሮ አሁን ግራ የገባ ነገር ነው። በተለምዶ እንደም እርሶ ቀደም ብሎ እንዳሉ ጥምቀት ይከበራል ይባላል፣ እዛ እንሄዳለን። ግን አሁን ከተረዳኝ አሁን ከገባኝ ደግሞ ይህንን ጥምቀት የሚጠራው ታቦቱንስ የሚሸከመው ማን ነው ብለውኛል። እና ህዝበ ክርስቲያኑ ይህን ጥያቄ መጠየቅ የለበትም? ለምሳሌ ኢትዮጵያ ውስጥ እርሶ እንደሚያውቁት ህዝብን ከህዝብ እስላሙን ከክርስቲያን አገሪቷን ለሌላ ኃይል የሚሸጥ የሚሸነሽን ኢትዮጵያኖችን ደም የሚያፈስ ዘረኛ ጎጠኛ የሆነ መንግስት ያለበት አገር ውስጥ ከዛ መንግስትን ያንን መንግስት ሳይቃወሙ ኢትዮጵያን ክርስቲያኖች በሚደበደቡበት ጊዜ ቤተ ክርስቲያን እየተዘጋባቸው ባለችበት አገር ውስጥ ተሾም ያለሁ ብለው በዙ መንግስት የተሾሙ አንድ ግለሰብ በሳቸው ትእዛዝ የሚካሄደውን ምእመናኑ እንዴት አድርጎ ይቀበለው? ምን ብሎ አሁን ፍርሃቱም አለ። በተለምዶ ይሄ የእግዚአብሔር ነገር ነው ሲጠየቁ ብዙ ኢትዮጵያኖች አሁን ስጠይቃቸው የሚሉኝ ይሄ የእግዚአብሔር ስራ ነው እኛ አያገባንም ነው የሚሉት። እንዴ አያገባንም እንዴ? እንዴት አድርገን ነው የምንቃወመው? አባታችን ይሄ የእግዚአብሔር ስራ ነው አያገባንም የሚል ከሆነ እንዴ በዓሉ ጭፈራው ላይ ምን አገባው? ምን ይወጥተዋል? ለምን ይወጣል? አያገባኝም ካለ ለምን ቤቱ አይተኛም? ይህ ነው ይመልስ። ለዚህ መልስ አያገባኝም እኔ ለእግዚአብሔር ነው ካለ አያገባኝም ያለው ሰው ለምንድነው ጭፈራው የሚሄደው? አየው፣ ይህ ነው ችግሩ። ብዙዎቹ አባቶቻችን ምን ይላሉ? መጻሕፍት እና በዓላት ያነጻጽራሉ። ለዚህ መልስ መጻሕፍት እና በዓላት፣ መጻሕፍት ጥሩ ናቸው፣ የተጻፈውን ሁሉ ከኛ በፊት የነበረውን ሁሉ ይነግሩናል፣ ሊያስታውሱን ነው። ግን መጻሕፍትን አንብቦ ከራሱ ጋር አገናዝቦ ከአካባቢው ጋር አስታርቆ ዓለም ምን ላይ እንዳለች መጽሐፉ ከሚለው ጋር አስማምቶ ከመጽሐፉ ሚስጥር አፍሶ ከራሱ አስተያየት ጋር ጨምቆ ለመውጣት ትምህርት ቤት መሄድ አለበት ሰው። ማንም ሰው መጽሐፍ ብታቀርብለት ሃይ ስኩል የዘለቀ ምን ኮሌጅ ገብቶ ክሪቲካሊ መጽሐፉን ጨምቆ መውጣት ካልቻለ መጽሐፉን ብትሰጠው መጽሐፉ ምንም ሊረዳው አይችልም። በዓላት ግን አስብ፣ አባቶቻችን ሲናገሩ በዓል ግን ትንሹን ትልቁን ያነበዋል። በበዓል ጊዜ የሚካሄደው በኋላ እያደግን ስንሄድ ነው መተርጎም የምንችለው። በዓል የተሸከመው ነገር ከመጽሐፍ ይበልጣል። አንደኛ ህፃኑም ያያል፣ ሽማግሌውም ያያል፣ የተማረውም ያልተማረውም በአምስቱ ህዋሳቶቻችን ውስጥ ሳናውቀው ይገባል። ትርጉሙ ላይ በየደረስንበት በዘመን ሀ እንዲሆን የለካ እንዲሆን የለካን እያለ እንድንሄድ የሚያደርገን እድሜ ነው። እንዲ ዛሬ አሁን የምንነጋገረው ይቆሰቁሰናል። አየው ህዝቡ እዚያ ደረጃ ላይ እንዲደርስ እኛ ካህናቱ አክቲቪስቶች መሆን አለብን። አክቲቬት ማድረግ አለብን። ህዝቡ አክቲቬትድ እንዲሆን በሚስጥሩ። አክቲቬትድ ያልሆነ በዚህ ነገር ህዝብ ምንድን ነው የሚያደርገው? ድግሱ ላይ፣ ሆታው ላይ፣ ጭፈራው ላይ እምቢ በል የሚለውን እንኳን አውቀው የተሸከመውን ህዝቡ የሚያውቀውን ካህናቱ የመንገር ኃላፊነት አለብን፣ ማስገንዘብ አለብን። አየው ይሄንን ለማድረግ ካህናቱ አቅም ካጣን ተያይዞ ገደል ገባን ማለት ነው። ለምን አሁን እንደምናየው የባለ ጥምቀቱን ስርዓት ማንም ሊያግደው አይችልም፣ ማንም ሊዘጋው አይችልም። ያቺ
አገር ካልከደ መሰሰሽ በቀር ጉራጆም ወረሞም አማራውም ወላይ ሁሉም ያሙስ ተገብቷል። አንድ መንግስት ተነስቶ ያንን ለመገልበጥ ቢሞክር ራሱ ይገለበጣል ያቆም አይችልም። ግን ያለው እድል በነስታልጂያ በሰመመን የተኛውን ህዝብ አዝሮ እንዲጠቀምበት ራሱ መጥቻ አድርጎ ማዘጋጀት ነው። ዛሬ እየተደረገ ያለው ይሄን ነው። አሁን ደምት ነገር ከሆነ እንዲያለ ግብር ያላቸው እንዲያለ ጠባይ ያላቸው መቀም የማይችሉ ሰዎች መሪዎችና አዋጅ ተናጋሪዎች ሆኖ ከመጡ የህዝቡን በናስቶልጃ መጠቃቱን ሰመመን ውስጥ መኖሩን የሚዘምረውን የሚዘፍነውን እንቅስቃሴውን ሁሉ ሳይረዳ በስሜት ብቻ የሚሄደው ህዝብ ይነደዋል። ያ እንዳይሆን እንግዲህ ክህነቱን የተቀበልን እኛ መፍረድ አለብን፣ ወደፊት መምጣት አለብን። በልማድ እንዳይሆን ህዝቡ በንዝህላልነት ብቻ በሰመመን ብቻ በሀገር ናፍቆት ብቻ በባህል ናፍቆት ብቻ በስሜቱ ብቻ እንዳይገፋ ትርጉሙን ገብቶት እንዲሄድ ትርጉሙ ገብቶት ከሄደ ይሄ ለባለ ጥምቀት የተነሳው ህዝብ ወደ ትርጉሙ ከገባ ማንም ፊት የሚቆም የለም። ይህን ደግሞ ማዳፈን የሚችል ማንም የለም። በህዝቡ ደም ገብቷል። ግን ያላቸው ታክቲክ ህዝቡን አደንዝዞ አፍዝዘው እንደነዚህ ያሉ አፍዛዥ አደንዛዥ መሪዎች ላይ ማስቀመጥ ነው። ይኸው አዘጋጀንልህ፣ ጨፍር፣ ደንስ፣ ዝፈን፣ ሆበል፣ እንቢበል። ነገሩ ግን ከእነሱ ጋር የሚጋጭ ነገር ነው። ህጋ በውስጡ ህግ አራዊትን ይከቱበታል። ይህንን አልብሰው ይመጣሉ። አሁን እዚህ ላይ ተማርኩ የሚለው አነበብኩ የሚለው ከረዳው የሚለው ክህነቱን የተቀበለው እፊት ላይ ያለው ይዘንዞ መነሳታል። አክቲቪስቶች ነን የሚሉት ሁሉ በህዝቡ ደም ውስጥ የገባውን ክር መጎተት መሳብ አለባቸው። በህዝቡ ፊት የሚቆም ፖለቲሻያን ሁሉ ከዚህ የበለጠ ለኢትዮጵያ ከነዚህ የበለጠ ምንም ዳይናሚክ የለም። ፖለቲሻያን ሆነ ሁሉ ውስጥ መግባት አለበት። ታቦቱ ላይ ያለውን መያዝ አለበት። በትርት ጥምቀቱ ላይ ያለውን ይሄ ነው መገናኛችን፣ ይሄ ነው ውራጀውንም ወረሙ እንዲህ አልኩ። ከትግራይ ተሰዶ የመጣው ኮረቱ ነው የመጣው። በወልድ ጊዜ እንደገና በፊውዳሉ ጊዜ አንዱን አንዱ ሲወረው ተመሰቃቅሏል። በጠቅላላ ተቀላቅሏል። እነዚህ ውሸታሞች ናቸው፣ ዘር ያመጡ ውሸት ነው። ይህን ይዘን ስንነሳ ነው ፖለቲካውን መስመር የሚገባው። ይሄ ደግሞ የሀገሪቱን ነጻነት ለጣሊያኖችም ለእንግሊዞችም ለፈረንሳዮችም እያሳየች ነው ያች ሀገር የቆየችው በታቦቱ። እነሱ ይንቁታል፣ እነሱ ይሰድቡታል። ያን ብቻ አይደለም፣ ይቅርታ አድርግልኝ፣ ከምዕራቡ ክርስትናን የተቀበሉ ወገኖቻችንም እየሸሹት ነው፣ የጎረጥ እያዩት ነው። ያ መጨረሻ ስህተት ነው። ይልቁንስ ሁሉም ወደዚህ መምጣት አለበት። ይቺ ቤተ ክርስቲያን የያዘችው ይህንን ነው። እስልምናውም ቢሆን ፍትርት የሚለው ታቦቱ ላይ እንግባባለን፣ አንድ ነን። ሲያከብረው ኑሯል አብሮ። ለምን በዚህ ነዋ ነጻ የወጣው። አሁን ለዚህ መሳሪያ የሆኑት ከኔ እንደኔ ያሉ ቀጣፊዎች እንደኔ ያሉ አጭበርባሪዎች ካህናት ከህዝቡ ፊት ዞር ማለት አለብን። ህዝቡ እዚህ ሪያሊቲ ላይ ሲደርስ መጠየቅ ሲጀምር ያን ጊዜ ቀጣፊው ሁሉ ቦታውን ይፈልግ። እኔም አንተም ከዛሬ ጀምሮ እዚህ ውስጥ ገብተን ህዝቡን አክቲቬት ማድረግ አለብን። ባለ ጥምቀቱ ምንድን ነው የሚነግረን? ታቦታችን ምንድን ነው የሚነግረን? ምንድን ነው የሚለን? እዚህ ውስጥ እንግባ። ሽር ጉዱ ብሱ ልብሱ ምኑ ዘርፍ ነው። የበዓሉ ክብር ነው። ምክንያቱም ዝም ብሎ ያልሆነ በዓል አናከብርም። ስሜታችን ውስጥ እንዲገባ ልብሳችን፣ ጨርቃችን፣ ምግባችን በበዓል በሚዘጋጀው ሁሉ መግባት አለበት። ገብቷል? አባቶቻችን አስገብተው ይችም ቤተክርስቲያን መወዳት በዚህ ብቻ ነው። ታዲያ በዚህ ብቻ ነው። ይህንን ያዙ እሺ። አባታችን ታዲያ ለምንድን ነው ለምሳሌ አሁን ይህን ጥምቀት እዛ አካባቢ ያሉ ቤተ ክርስቲያኖች የኢትዮጵያ ኦርቶዶክስ ቤተ ክርስቲያኖች አሁን አባ ፋኑኤል በሚባሉት እዙ አካባቢ በነበሩ በአባ መላኩ በሳቸው ይሄ ጥሪ ሲደረግ በአባ ማቴዎስ ጥሪ ሲደረግ አንድም ቤተ ክርስቲያን ወጥቶ አሁን እርስዎ እንደሚያስተምሩን ለምንድን ነው የማያስተምሩት? ለምንድን ነው ምንድን ነው እንግዲህ እንደሚመስለኝ ራሳችን እነኚህ በየቤተ ክርስቲያኑ የተቀመጡት በስደተኛው ሕዝብ ገንዘብ እየተከፈላቸው የተቀመጡት አባቶች ይሄን ነገር ካለማወቅ ነው ወይስ አውቀው ነው የሚተዉት? ለምሳሌ አባ ፋኑኤል ወይንም አባ መላኩ፣ የቀድሞ አባ መላኩ ኢትዮጵያ ሄዶ በአባ ጳውሎስ ነው ሹመት የተሾሙት፣ አባ ፋኑኤል የተባሉት እና አባ ጳውሎስ ከወያኔ ጋር ሆነው ምን እንዳደረጉ እናውቃለን።
ለሀያ ዓመት ምን ሲሰሩ እንደነበረ አብያተ ክርስቲያኑን ምን እንዳደረጉት እናውቃለን። ይህን እያወቁ ታዲያ ለምንድን ነው ግልጽነት እንደርሶ እንዳባታችን ግልጽነት የእውቀት ማነስ ነው ወይስ የአድርባይነት ነው? እንደው ይሄንን እንደው ባጭሩ ቢገልጹልኝ። ስንገባ እኔም አንተንም ያስጠላናል። በጠቅላላ በብዙ ሰዎች እንጠላለን። አሁንም ተመልሼ ሞስዱ ወደ ቅዳሴው ነው። ምን አይምር ወንለቡ ወንጠይቅ መጠነ ትምህርት ከቅዱስ ዘተነበት በላይ ሌነ በጀሯችን የፈሰሰውን ትምህርት እንድናስተውለው በተግባርም እንድናውለው የቅዳሴው ነው የሚለው። እርዳን ብለን ወደ ቅዳሴው ስንገባ መጀመሪያ ይህን እያልን ነው የምንገባው። አሁን የኔም ጥያቄ ቅድም እንዳልኩ ይሄ ነገር በጀሯችን ፈስቷል ወይ? ክህነቱ እንዴት ነው የተቀበልነው? ምናልባት አሁን እንደምሰማው ከሆነ እንዲያውም ባለፈው ጊዜ የመጣው ጊዜ አንድ ሁለት ሶስት ሽማግሌዎች መጣው ከሚካኤል ቤተክርስቲያን ያነጋገሩኝ ትዝ ይለኛል። አሁን የጠቀስካቸው ሰው ደስ ይበላችሁ፣ እኔ ሳገለግላችሁ ነበር እና ለጵጵስና ታጭቼ ሄጄ ነው እና አድጋለሁ በእድገትና እኔ ሳድግ ደስ አይላችሁም ወይ የሚል አቅርበው ነበረ ከመሄዳቸው በፊት የሚሰማው። ይሄ የመጨረሻ ውድቀት። እንደ መጽሐፋችን ከሆነ አንድ ጳጳስ እንኳን ትመረጣለህ ተብሎ ተነግሮት ህዝብ ራሱ ሊያውጀው ቀርቶ መመረጡን ማያውቅ እንግዲህ ትልቅ ውድቀት። በእውነት ይሄንን ብለው ለህዝብ ቆመው ወደ ኢትዮጵያ ከመሄዳቸው በፊት ለእድገት ለጵጵስና ተጠርቻለሁ እና ደስ ይበላችሁ ብለው ለህዝብ አውጀው እስከሄዱ ኦልሬዲ ጳጳስ ሆነዋል ማለት ነው። እነዚህ ሰውዬ በምን አላውቅም። እንግዲህ መጽሐፉ የሚለው ሌላ፣ እነሱ የሚያደርጉት ሌላ። እኔ ቅስና ስቀበል አውቅ አይደለም የተቀበልኩት። እ እኔ እንዲያው በሌላ ጊዜ እንነጋገረዋለን፣ ሌላ ጊዜ እንነጋገረዋለን። እንኳን ለጵጵስና ለስራ አገልግሎት እንኳን ያ ተመራጩ ሰው አያውቀውም፣ በፍጹም አያውቀውም። አሁን የሚካሄደው ገንዘብ ሰጥሃለሁ፣ ጵጵስና ስጠኝ፣ ጋራዊት ውስጥ ገባ በጠቅላላ ሚዛ፣ ወይም ደግሞ ኦሪቱ ይህን አደርግልሃለሁ እና መከካሻ ሚዛን ኦሪቱ ውስጥ፣ ወደ ኦሪቱ ውስጥ ነው የገቡት በጠቅላላ። ከዚያ በኋላ ወደ ምን? ወደ ህግ ጋራዊነት። ለምን? የተቀበሉትን ክህነት ወደ ሰው ማስጠፊያ፣ ማስጎጃ፣ ማስደብደቢያ፣ ህግ ጋራዊት። ይህን ነው የምናየው። እንኳን ህገ ክርስቲያናዊ ጽድቅ ላይ ልንደርስ ቀርቶ ህገ ኦሪቱ ላይ እንኳን ወደ ኋላ ተገልጸን ወርቀናል። እንግዲህ የሚሰሩትን ስራ ይህን ነገር ካደረጉ ሌሎችም ጳጳሳት በዚህ መንገድ እንደገቡ ነው የምንሰማው። ስለዚህ እንዴት አድርገው ይህን ይናገሩታል? ህዝቡ ማወቅ አለበት ብለዋል አላሉ? ሰው ይልቅ ዝም ብሎ ከምንዳስ ይልቅ እነዚህ ሰውዬ ወደ አዲስ አበባ ሲሄዱ ህዝቡ ምን ተናግረው ሄዱ? እውነት ይችን ተናግረው ከሄዱ በኋላ ሄዱና ተመልሰው ከመጡ እነዚህ ሂዲስ ኳሊፋይድ ጳጳስ አይደሉም። ምክንያቱም እንካበንካ ኮሜርሻል በሆነ ነገር ስጠይ ልስጥሽ ነው። ምክንያቱም ጳጳስ ከሆኑ የከፈሉት እንደ 30,000 ብር አይደለም ሚሊዮን ብር ማዳበር ይችላሉ። የማይነጥፍ ብር ነው ማለት ነው። ህዝብ ውስጥ ነጣ ድረስ ትክክ ነው። መቀ የሚባለው ግን በዚህ በ30,000 40,000 እየሰጡ ተሾሙ እየተባለ እንሰማለን። ይቺ ምንድን ናት? ከዚያ በኋላ ዘረፋ ገባ፣ ህጋራዊት ወደኋላ ተመለሰ። እሺ እሺ፣ አባታችን መጀመሪያ አባታችን ደጋግሜ ነግሬዎታለሁ። ምንም እንዲሁ ሳላስበው ነው ጊዜው የሚያልቅብኝ እና እንግዲህ በሚቀጥሉት ሁለት ሳምንቶች ደግሞ ይሄንኑ ጥያቄ ከሌሎች ነገሮች ጋር አያይዘን እንደሚያስተምሩን ባለሙሉ ተስፋ ነኝ። ለዛሬው እግዚአብሔር ይስጥልኝ አባቴ፣ በጣም በጣም ነው የማመሰግነው። አድማጮችም የማናውቀውን እንዲያውቁ በተለይ በተለይ ስለ ቤተ ክርስቲያናችን እንዲያውቁ መደረጉን መቼም በጣም በጣም ሳይስማሙበትና ሳይደሰቱበት አይቀሩ አይመስለኝም። እግዚአብሔር ይስጥልኝ አባቴ። እኔም አመሰግናለሁ። ሌሎችንም አስታጥፏቸው። ለምሳሌ እኔ ጋ አሉ አብሬያቸው መኖር ከጀመርኩበት ጊዜ ጀምሮ ስራቸውን ትተው ሌሊት እንቅልፍ ሳይኖራቸው ሌሊት እየጠየቁ እኔ የማውቀውን ሁሉ ነው ከራሳቸው ሙያ ጋር አስተባብረው በውስጣቸው የሚነድባቸው ሰዎች አሉ። እነሱ ሁሉ አስተባብሯቸው። እሺ አባታችን።